ነው? የልመና መፍቱን ክሎና ማራው እንደሃ ያረከው ማን ነው? አማራ ይወጥን ያጨበጭበው ማን ነው? አማራን ስጋም ያስበላው ማን ነው? ህይወቱን ፍርድ የሰጠው ማን ነው? አማራን አጠፋለሁ ብሎ ህገ መንግስት ያስረቀቀው ማን ነው? ወያነን ህገ መንግስት የተረከበው ማን ነው? ለአማራ ተብሎ ህገ መንግስት አይቀየርም ያለው ማን ነው? የመኛው ማን ነው? የአማራ ጠላት ማን ነው? የኢትዮጵያ ጠላት ማን ነው? ህልውናችን አደጋ ማን ነው? የአንድነታችን ጠላት ማን ነው? ጽገን ማን አስገደለው? እንደገና ሳምኖ ጽገን ጀነራሉን ማን በላው? ማን በላው? ዶክተር አምባቸው መኮንንን ማን አስገደለው? ማን አስገደለው? ትዕዛዝ ባስን ማን አስገደለው? ምግባሩ ከበደን ማን አስገደለው? ሳረ መኮንንን ጀነራሉን የጦር ኃይሎች ኤታማዦር ሹሙን ማን በላው? ማን በላው? የፍትሁ ጠላት ማን ነው? ዘረኛው የኦነግን አስተሳሰብ በኢትዮጵያ ላይ አራምዶ ኢትዮጵያን ሊውጥ ያሰንፈስፈው ማን ነው? አብይ ማን ነው? አብይ ማን ነው? ፋሽስት ነው በሉ። አብይ ማን ነው? ፋሽስት ነው። አብይ ማን ነው? ፋሽስት ነው። የፍትህ ጠላት ማን ነው? አብይ። የአማራ ህልውናን አደጋ ውስጥ የከተተው ማን ነው? አብይ። ሸኔ ብሎ በሚጠራው የሚያስገድለው ማን ነው? አብይ። አመሰግናለሁ። እንቀጥላለን። ሌሎቻችን ወደ እንግሊዝኛ እንገባለን። ወላ ማለት ብቻ